በአትላንቲክ ውቅያኖስ ደቡባዊ ክፍል ላይ ትገኛለች። 250 ሰዎች ተደባ ይኖሩባታል። የቅርብ ዶሮ ቤቷ የምትባለው ሴንት ሄሌና 2500 ኪሎ ሜትር ርቀት ላይ ትገኛለች። ሌሎች ዶሮ ቤቶቿ ኬፕ ታውን፣ ፎርትላንድ እና ማርዲላታ ሲሆኑ ሁሉም ከ2500 ኪሎ ሜትር በላይ ርቀት ተቀምጠዋል። ወደዚህ ደሴት ለመጓዝ ብቸኛው ናጠርቡ መንገድ ከደቡብ አፍሪካ ኬፕ ታውን የሚነሳው የጀልባ ጉዞ ነው። አንድ ሳምንት ገደማ ይፈጃል። ትሪስተን ደቹና የዓለማችን እጅግ ሩቋ ሰው የሚኖርባት ደሴት። ትሪስተን ደቹና በ1506 በፖርቹጋላዊ ዋሳሽ ትሪስቶ ደቹና እንደተደኘች እና በስሙ እንደተሰየመች ታሪክ ይናገራል። የመጀመሪያው የደሴቷ ነዋሪ ጆናታን ላምበርት የተባለ አሜሪካዊ ነው። በ1810 ላምበርት ሌሎች 3 ሰዎችን ጨምሮ ደሴቷ ላይ መኖር እንደጀመረ ታሪክ ይናገራል። በአካባቢው የብሪቴን ባህር ኃይል መንደሳደስ መጀመሩን ተከትሎ የትሪስተን ነዋሪዎች ቁጥርም እየተበራከተ ሄዷል። በ1824 በርኒክ የተባለ መርከበኛ በደሴቷ ለሰዓታት ቆይቶ እንደጻፈው የትሪስተን ነዋሪዎች 25 ደርሰው ነበር፣ 22 ወንዶችና 3 ሴቶች። ከ30 ዓመታት በኋላ ከደቡብ አፍሪካ ተነስቶ ትሪስተን የደረሰ መርከበኛ ደግሞ የትሪስተን ነዋሪዎች ቁጥር 97 እንደደረሰ ጽፏል። 1867 ደሴቷን የጎበኘው የንግሥት ቪክቶሪያ ልጅ ፕሪንስ አልፍሬድ ትሪስተን በብሪቴን አስተዳደር ስር እንድትሆን ሐሳብ አቅርቦ በ1875 ትሪስተን ደቹና ይፋዊ የዩናይትድ ኪንግደም አካል ሆናለች። ኖቬምበር 27 1885 ለትሪስተን ደቹና ነዋሪዎች እጅግ የከፋ ቀን ነበር። ከአውስትራሊያ ሲድኒ የተነሳ መርከብ ወደ ደሴቷ ይቃረባል። የትሪስተን ነዋሪዎች ከተቀረው ዓለም እጅግ ርቀው ያሉ በመሆናቸውና እንዲህ ያሉ አጋጣሚዎች በአመታት አንዴ በመገኘታቸው ሁሉም የደሴቷ ወንዶች አስፈላጊ ነገሮችን ለመግዛትና አሳና ፍራፍሬ ለመሸጥ ወደ መርከቧ በጀልባዎቻቸው ይጠጋሉ። አንዳቸውም ግን አልተመለሱም። አንዳንዶች በመርከበኞቹ ተወስደው ሲድኒ ላይ ባሪያ ሆነዋል ሲሉ፣ ሌሎች ደግሞ የባህር ላይ ዘራፊዎች መስለዋቸው የመርከቧ ተጓዦች ተኩሰው ገለዋቸዋል ይላሉ። ይሁን ሆኖ ይህ አጋጣሚ ትሪስተን ደቹና ደሴትን ባላቸው የሞቱባቸው ሴቶችና ሕፃናት ብቻ መኖሪያ አድርጓታል ለዓመታት። 1936 ደዴሪ ቴሌግራፍ ጋዜጣ የትሪስተን ደቹና ነዋሪዎች ቁጥር 167 እንደደረሰ ጽፏል። 185 ፍየሎችና 42 ፈረሶችም በደሴቷ እንደሚገኙ አክሏል። በ1961 በትሪስተን ኩዊን ሜሪ ተራራ ላይ የፈነዳው እሳተ ገሞራ 264 የደሴቷ ነዋሪዎች ትሪስተንን ለቀው እንዲወጡ አስገድዷል። ከሳምንታት የጀልባ ጉዞ በኋላ ኬፕ ታውን ደቡብ አፍሪካ የደረሱ ትሪስታናውያን ወደ ለንደን በአውሮፕላን ተጉዘው በካምፕ እንዲቀመጡ ተደርገዋል። የእሳተ ገሞራው ፍንዳታ ማብቃቱ በእንግሊዝ መንግስት ሲረጋገጥ አብዛኞቹ ወደ ትሪስተን ተመልሰዋል። ትሪስታናውያን በእርሻና በአሳ ማጥመድ ይተዳደራሉ። ሁሉም የደሴቷ መሬት የሁሉም ዜጎች ነው። የኔ ብቻ የሚባል ነገር በትሪስተን የለም። በደሴቷ አንድ ባንክ አለ። ዩናይትድ ኪንግደም በ290 የሚጀምር የመስመር ስልክ ዘርግታላታለች። የሞባይል ስልክ ግን በትሪስተን እስካሁን አልተጀመረም። በሳምንት 3 ቀን የሚሰራጭ አንድ የቴሌቪዥን ጣቢያና ሳምንቱ ሙሉ የሚደመጥ አንድ የሬዲዮ ጣቢያ በትሪስተን ይሰራጫል። እግር ኳስ፣ ክሪኬትና ቤዝቦል የትሪስተን ወንዶች የእረፍት ጊዜያቸውን የሚያሳልፉባቸው ጨዋታዎች ናቸው። ሁሉም የትሪስተን ነዋሪ የአንጀሊካን ክርስትና እምነት ተከታይ ነው። የዓለማችን እጅግ ርቋ ደሴት ፖሊስም ሆነ ወታደር የሌላት ሲሆን ምንም አይነት የወንጀል ሪከርድ እስካሁን በትሪስተን አልተመዘገበም።